ሄይ ጋይስ እንዴት ናችሁ? ዛሬ አርትወርኮችን ፕሪንት እያደረግን ያለምንም ወጪ የምንሸጥበትን ፕላትፎርም አሳያችኋለሁ። ላይክ ምንም ወጪ አናወጣም። አርትወርኮቻችንን ብቻ አፕሎድ እያደረግን እነሱ ኤቭሪቲንግ ከዴሊቨሪ ከፓኬጁ ጀምሮ ፔመንት ሃንድሊንጉን ኤቭሪቲንግ ይሰሩልናል። ከዛ ለከስተመሮቻችን ዴሊቨሪ ያደርጋሉ። እኛ ብቻ ለአርትወርኮቻችን ኮሚሽን መከፈል ብቻ ነው ጋይስ። በጣም ያበደ ስራ ነው ጋይስ ይሄኛው። የትኛውም ፕሌስ ነው ደግሞ ዴሊቨሪ የሚያደርጉት ኢትዮጵያን ጨምሮ ለኢትዮጵያ ላሉ ከስተመሮች ሁላ ዴሊቨሪ ያደርጋሉ። ይኸው እንደምታዩቸው ከስር ያሉትም የኔ ወርኮች ናቸው። እንደምታዩቸው ከዚህ በፊት የሰሯቸው አርትወርኮች ናቸው። እነሱም ብቻ ፎቶ አፕሎድ አደርጋለሁ። እነሱ ኤቭሪቲንግ ከፓኬጁ ጀምሮ ሁሉም ከማስታወቅ ጀምሮ ኤቭሪቲንግ እነሱ ይሰራሉ። እኛ ብቻ የተሻለ ኤክስፖዠር እንዲኖርን በኢንስታግራሞቻችን ላይ ምናምን ማስታወቅ ብቻ ነው የሚጠበቅብን። ሰዎች ቀጥታ ገብተው ይገዛሉ ማለት ነው። አሁን ወደ ስቴፑ ላሳያችሁ። የምናደርገን የምሰራችሁ shirtbusiness ውስጥ እንገባለን። እሱ ውስጥ እንገባለን። እሺ እንደምታዩት ዌብሳይቱ ይህንን ይመስላል። ያው እነዚህ አሁን ሌሎች ሰዎች የሰሯቸው ዲዛይኖች ናቸው። እዚህ ጋር ምን አላችሁ? ወላር ቴሌፎን ኬዝ፣ ሚውዚክ፣ ስቲከሮች አሉ፣ ክሎዞች አሉ። በቃ እነዚህ ሁላ ነገሮች ላይ ነው ፕሪንት የሚያደርጉላችሁ። ወደ ታች አድርገን ውስጥ አያችኋ። እንደዚህ አድርገው እነሱ ይሸጡላችኋል። እናንተ የምታዘጋጁት አርትወርኩን ብቻ ነው። በቃ ወይ ጽሁፍ ሊሆን ይችላል፣ እዛ ጋር እንደምታዩ ጽሁፍ ሊሆን ይችላል፣ ወይ ደግሞ ስዕሎች ምናምን እየሰራችሁ እናንተ አፕሎድ ማድረግ ብቻ ነው። ስቴፕ ባይ ስቴፕ ሁሉም ነገር አሳያችኋለሁ። መጀመሪያ ሳይን አፕ ትሉታላችሁ። እሺ ሳይን አፕ ካላችሁት በኋላ እዚህ ጋር ሁለት የከስተመር ሳይን አፕ አለ፣ የአርቲስቶች ሳይን አፕ አለ። የምትሸጡ ከሆነ አርቲስት ሳይን አፕን ክሊክ ታደርጉና እዚህ ጋር ያሉትን ኢሜል አድሬሱን፣ ሾፕ ኔሙን እና ፓስወርድ ክሬት ታደርጉና ኢሜል ጽፋላችሁ። ሁሉንም ከሞላችሁ በኋላ ምን ታደርጋላችሁ መሰላችሁ? ሳይን አፕ ትሉታላችሁ። እኔ ኦሬዲ አካውንት ስላለኝ ሎጊን እለዋለሁ ማለት ነው። እኔ ኦሬዲ አካውንት ከፍቻለሁ፣ ኦሬዲ ስራ ጀምሬያለሁ ማለት ነው እዚህ ፕላትፎርም ላይ። እሺ ሎጊን ካልኩት በኋላ ፔጅ ይሄንን ይመስላል። እናንተ ኢሜይል ኮንፈርም ማድረግ አለባችሁ። ኢሜይል ሲልኩላችሁ ኮንፈርም ማድረግ አለባችሁ። ከዛ ዳሽቦርድ ውስጥ እንገባና እዚህ ጋር ክሪቲካል፣ እዚህ ጋር ጌት ፔድ የሚለው አለ። እዚህ ጋር እንደምታዩት እነሱን ጠቅላላ መምላት አለብን። ኦልሬዲ የሰራነው ወርክ ለሽያጭ እንዲቀርብ እነዚህን መምላት አለብን። መጀመሪያ ኮንፊርም አድርጉ ብያቸዋለሁ ኢሜይሉ። እሱን ኮንፊርም ማድረግ አለባችሁ። ኮንፊርም ካደረጋችሁ በኋላ ከላይ ፕሮፋይላችሁን ትሞላላችሁ። መጀመሪያ ከዚህኛው በፊት ፕሮፋይል ፔጅ አለ፣ እሱን ትሞላላችሁ። ከዛ እነዚህ ሬዚደንሻሎቹን ትሞላላችሁ። ሁሉም ፖስታል አድሬሱን ከሴም አሳባቱ በቃ እንደዛ ታደርጉታላችሁ። ከዛ እዚህ ጋር ምን አላችሁ? ጌት ፔድ። እዚህ ጋር በሶስት መንገዶች መከፈል ትችላላችሁ። ግን ለእኛ አሁን ፐርፌክት የሆነው ኢትዮጵያ ውስጥ ላላችሁ በተለይ ፔፓል ነው። ምክንያቱም ፔፓል ለሁላችንም ለሁሉም ሀገሮች አፕሩቫል ሰጥቷል። ሁሉም ሰው አሁን በእኛ አካውንት ለራሱ ፔፓል አካውንት መክፈት ትችላላችሁ፣ በእኛ በኢትዮጵያ ስልክ ቁጥር ማለት ነው። እንዴት መክፈት እንዳለባችሁ ማታውቁ ከሆነ ኮሜንት ላይ ጻፉልኝ።
አሳያችኋለሁ። እኔ ኦልሬዲ ፔፓል አካውንት አለኝ መርጫለሁ ማለት ነው። እሺ ከዛ ሁሉም ከሞላችሁ በኋላ በደንብ አድርጋችሁ ሴፍ ቼንጅ ትሉታላችሁ። በቃ ዋናውን ነገር ጨረስን ማለት ነው። ኦልሬዲ አሁን አፕሎድ የምናደርጋቸው ወርቆች ለሽያጭ ይቀርባሉ ማለት ነው። እሺ አድ አቫታር እንለዋለን። ከዛ በኋላ አቫታር ማለት በቃ ፕሮፋይላችን ላይ ፊት ለፊት የሚመጣ የኛ መገለጫ ብራንዳችንን እንሰራለን ማለት ነው። እዚህ እንደምታዩት እኔ ራሴን ሰርቻለሁ። እናንተም ፎቶዎችን ኦልሬዲ የብራንዳችሁን ፎቶዎች እዚህ ጋር እንትን ታደርጋላችሁ። ከቨር እና አቫታሩ እሱ ነው ማለት ነው። ኦልሬዲ አሁን ሁሉም ነገር ጨርሻለሁ። ከፈለጋችሁ ሶሻል ሊንኮቻችሁን ኢንስታግራማችሁን መጻፍ ትችላላችሁ። ባዮግራፊያችሁን አርቲስቶች ከሆናችሁ ስለ ባዮግራፊያችሁ ብትጽፉ በጣም የተሻለ ነው። ሰዎች ስቶሪ አይተው የመግዛት ቴንደንሲ ስላላቸው ማለት ነው። አሁን ከዛ አድወርክ እንበለው ስራችንን እስቲ ፖስት እናርግ። ኦልሬዲ ስታንዳርድ ወርክ አፕሎድ እናርግና ፋይላችሁ ውስጥ ይወስዳችኋል። ከዛ ከፋይላችሁ ውስጥ የፈለጋችሁትን የሰራችሁትን ማለት የሰራችሁትን ስራ ሰሌክት አድርጋችሁ ኦፕን ትሉታላችሁ። ከዛ እዚህ ጋር አፕሎድ ያደርግላችኋል። አፕሎድ ያደረኩት ፎቶ ያኔ ይሄኛው ነው። ከዛ ለዚህኛው ታይትል ሰጥቷለሁ። ኦልሬዲ ያለውን እዛ ጋር ጽፏለሁ። ኮፊ ታይም ብያለሁ ታይትሉ። ታግ ደግሞ ማለት ሰዎች ምን ሰርች ሊያደርጉ ይችላሉ እዚህ ዌብሳይት ላይ ስላችሁ ቲሸርታቸው ላይ ምን አይነት ምን ስላችሁ የሚለጠፈውን ነገር ሰርች ያደርጋሉ። ሜቢ ይህንን ሰርች ሊያደርጉት ይችላሉ ብዬ ይህንን ኮፊ ላይት ኦልሬዲ በቃ ማየውን ዲስክራይብ ማድረግ ብቻ ነው። ኦልሬዲ አርትወርክ ምን ዲስክራይብ እንደሚያደርግ መጽሐፍ ነው። ዋና ዲስክሪፕሽኑን እንደዚህ አድርጌ እሞላለሁ። ከዛ በኋላ ሾፋችሁታ ቅድም አፕሎድ ያደረኩትን አርትወርክ ሁሉም ቁስ ላይ ፕሪንት አድርጎ ያሳየናል። ከዛኛ ማስተካከል ብቻ ነው። ክሊክ እያደረግን ሳይዙ ማነስ አለበት የለበት የሚለውን እኛ የምንወስነው እንደዚህ አድርገን ማስተካከል እንችላለን። ስኬሉን ሁሉንም ነገር ማለት ነው። ቦታ ፖዚሽኑን ከፈለግን ፊት ለፊት ሰው ሲያየው ምን አይነት ከለር ሆኖ እንዲታየው እንደምንፈልግን መምረጥ እንችላለን እዚህ ጋር ማለት ነው። እዛ ሁሉንም ከጨረሰን በኋላ አፕላይ ቼንጅ ማለት ነው። ያው እንደምታዩት ሁሉም ነገር ላይ ፕሪንት ተደርጓል። ክሊክ እያደረግን ሁሉንም ነገር ማስተካከል እንችላለን ማለት ነው። ፖዚሽኑን ግን ምናምን ሁሉንም ነገር ማስተካከል እንችላለን። ሁሉ ጊዜ አፕላይ ቼንጅ እንለዋለን። አያችሁ ፎን ኬዝ ላይ የነገር ባይዘው ሁሉም ቦታ መሸጥ ይችላል። ኢትዮጵያ ውስጥ ማስተዋወቅ እንችላለን። ዴሊቨሪንግን ሁሉንም ነገር እነሱ ናቸው የሚሰሩልን። እኛም በቀኛ አርቱን ብቻ ነው የምንሰራው ማለት ነው። ፖስት የሚደረገው አርት እሺ። ኢኔብል እና ዲሴብል የሚለውን እያያችሁ የምፈልጉት ቁስ ካለ እሱን ኢኔብል እያደረጋችሁ ነው መሄድ ያለባችሁ። አያችሁ ትራሶች አሉ። ነገሮች ማፈልጉትን ዲሴብል አድርጉት። ነገሮች ላይ ማድረግ እንችላለን።
እዚህ ጋር ያለውን ኤዲት ላድርገው እስቲ ወደ ስር ላድርገውና ፐርፌክት ፊት እንዲመጣለን በሶስቱም ዳይሜንሽን ያሳየናል ፎቶዎቹ። ቺን ኢኔብል ላድርጋት። እሺ ወደ ሴንተር ላድርጋትና አፕላይ ቼንጅ ልበለው። ይሄ ማስክ እንኳን ዲሴብል ላድርገው። ይሄኛው ቦቡ ዲሴብል ይሁን። ከዛ እዚህ ጋር እሺ እዚህ ጋር ስራችን ምን እንደሆነ ፔይንቲንግ ይሁን ዲዛይን ይሁን ዲጂታል አርት ይሁን ፎቶግራፊ ይሁን እዚህ ጋር እንመርጣለን። ከዛ በኋላ ማቹ ኮንቴንት ነው የአደልት ኮንቴንት ካለው የስ ማለት ይኖርባቸዋል። ከሌለው ከዛ ሁልጊዜ ደግሞ እዚህ ጋር ምን ይላል አግሪ የምታደርጉት ይህንን አርትወርክ የመሸጥ እንትን አላችሁ ይለናል። የራሳችሁ ስራ መሆን አለበት ባይዘው። በተለይ ደግሞ ከውጪ ጉግል ላይ ምናምን ዳውንሎድ የምታደርጉ ከሆነ ኦልሬዲ ፍሪ መሆኑን ቼክ ማድረግ አለባችሁ። የሰው ስራ አፕሎድ ካደረጋችሁ በኋላ ልትደረጉ ስለምችሉ ማለት ነው። እሺ ጨርሰናል ጋይስ። አሁን የሰራነውን ስራ ላሳያችሁ። ሹፋችሁት ኦልሬዲ ሰዎች ለብሰውት ያሳየናል። ያው አሁን የሚገዙ ሰዎች ሲያዩት እንደዚህ ነው የሚያዩት ማለት ነው። ሁሉም በቃ የመረጥናቸው ሁሉም አሉ። አይፎን ኬዞቻችን አሉ፣ ሳምሰንግ ኬዞች አሉ፣ ሁሉም አሉ። ሁሉም ትራሶቹ የመረጥናቸው ጠቅላላ ቼክ እናደርጋቸዋለን እዚህ ጋር። ሜቢ ይህንን ሶሻል ሚዲያ ላይ ምናምን አድቨርታይዝ ለማድረግ ከፈለጋችሁ እዚህ ጋር ምን አለላችሁ ዳውንሎድ ኢሜጁን ዳውንሎድ ታደርጉትና ሶሻል ሚዲያዎቻችሁ ላይ ትለቁታላችሁ ማለት ነው። ከዛ ኤክስፖዠር ታገኛላችሁ። እስቲ አሁን ፕሮዳክቱ ለከስተመሮች ሲታይ ምን እንደሚመስል ነው። አያችሁት ጋይስ እንዴት እንደሚያምር። ሌሎች ሰዎች ዲዛይኖች ናቸው ከታች ያሉት። ላይክ በተለይ ደግሞ የኢትዮጵያ ፕሮዳክቶችን ላይክ ትራዲሽናል ፕሮዳክቶችን በአርቶች የምሰሩ ሰዎች የተሻለ አድቫንቴጅ ያላችሁ በጣም ትንሽ ሰዎች ናቸው ያሉት የሚሸጡ ሰዎች ማለት ነው። ኤቭሪቲንግ በቃ ሰዎች ሳይዝ ይመርጣሉ። ሄው ጋይስ ፕሮዳክታችን ኦልሬዲ አቬሌብል ሆኗል ለሽያጭ። በቃ ምንም አይቀረንም፣ ብቻ እኛት የበለጠ ፕሮሞት ማድረግ ብቻ ነው የሚጠበቅብን። እኛ ከዛ ቁጭ ብለን ገንዘባችንን መቀበል ብቻ ነው። እና ጋይስ አመሰግናለሁ አብራችሁኝ ስለነበራችሁ። ከተጠቀማችሁበት ሰብስክራይብ እና ላይክ ማድረግ እንዳትረሱ። እና ጥያቄ ካላችሁ ደግሞ ኮሜንት ላይ አሳውቁኝ። ሁሉንም ለመመለስ ሞክራለሁ። ባይ ባይ።